እንደምን ሰንብታችኋል የገድል ቤተሰቦቻችን? እኛ ከምንኖርባት ዓለም ሌላ ዓለም አለ? ፍጥረታትስ ይኖሩበት ይሆን? መላእክት መኖሪያቸው የት ነው? በታላቁ መጽሐፍ በመጽሐፍ ቅዱስ ውስጥ ሳይሞቱ እንደተወሰዱ የሚነገርላቸው ሄኖክና ኤልያስ መኖሪያቸው የት ነው? ምንስ ያደርጋሉ? ጥያቄዎቹ ሰፊና ጥልቅ ናቸው። በዛሬው ዝግጅታችን 20 ዓመታት የተሰኘውን የመምህር ሄኖክ ፈንቴን መጽሐፍ መሰረት አድርገን እጅግ አስደናቂ ስለሆነው የዓለማት ፍጥረት ጥቂት ልንነግራችሁ ወደድን። እስከ ዝግጅታችን ፍጻሜ ድረስ አብሮነታችሁ አይለየን። ሳይንስ የፍጥረታትን ቁንጽል ማንነት ሊያብራራ ቢሞክርም ሙሉ የሆነውን ስዕል ማሳየት ግን አልተቻለውም። በዚህም ምክንያት ሳይንስ እምነት የሚለውን በአመክንዮ እስኪደርስበት ድረስ የእምነቱን አስተምህሮ በእምነት መቀበል ብልህነት ይሆናል። መጽሐፍ ቅዱስ እግዚአብሔር ከእሁድ እስከ አርብ 22 ፍጥረታትን ሰውና መላእክት ለይቶ ስሙን እንዲቀድሱ ክብሩን እንዲወርሱ የተቀሩት 20ውን ደግሞ ለአንክሮ ለተዘክሮ ለምግበ ስጋና ለነፍስ ፈጥሯቸዋል። እንግዲህ በስድስት ቀናት ከተፈጠሩት ስነ ፍጥረታት መካከል 20ው ዓለማት ናቸው። ዓለማቱ ከእሳት ከነፋስ ከውሃና ከመሬት ፈጥሯቸዋል። ከ20ው ዓለማት ውስጥ 9ኙ የእሳት ዓለማት፣ 5ቱ የመሬት ዓለማት፣ 4ቱ የውሃ ዓለማት እና 2ቱ የነፋስ ዓለማት ናቸው። የመጀመሪያውን የእሳት ዓለም ስናብራራ የእሳት ዓለማት 9 ሲሆኑ እነርሱም የሚከተሉት ናቸው። አንደኛው መንበረ መንግስት ወይም መንበረ ጸባኦት ይባላል። መንበረ ጸባኦት አጋዕዝተ ዓለም ስላሴ የክብር ዙፋናቸውን የዘረጉበት የመጀመሪያው ሰማይ ነው። ይህንንም ዓለም በአራት ተንቀሳቃሽ ፍጥረታት አምሳል የተፈጠሩና ኪሩቤል የሚሰኙ መላእክት በአራት ማዕዘን እርስ በእርስ ሳይተያዩ በመቆም ዙፋኑን ተሸክመውታል። አንደኛው ኪሩብ ገጸ ብእሲ የሚባል ሲሆን የሰው መልክ ያለው ነው። ግብሩም ለሰው ልጆች ሁሉ መጸለይ ነው። ሁለተኛው ኪሩብ ገጸ ንስር ሲሆን ይህ የንስር መልክ ያለው ኪሩብ ለአእዋፋት ሁሉ ይጸልያል። ሶስተኛው ኪሩብ ገጸ አንበሳ ይባላል። የአንበሳ መልክም አለው፣ ለአራዊቱ በሙሉ ይጸልያል። እንዲሁም አራተኛውና የመጨረሻው ደግሞ ገጸ ላህም ይባላል፣ ለእንስሳት የሚጸልይ ነው። ሱራፊል የተሰኙና ቁጥራቸው 24 የሆኑ ካህናተ ሰማያት ይህንን መንበረ ጸባኦት ለዘላለም ያለ ረፍት ያጥናሉ፣ ይሰግዳሉ። ምስጋናም ረፍታቸው ነው። ሁለተኛው ሰማይ ሰማይ ውድውድ ይባላል። ሰማይ ውድውድ ማለት የተስማማ ሰማይ ማለት ሲሆን መላእክት የምስጋና መስዋዕት ይሰውበታል፣ ቅዱሳንም ለአገልግሎት ወደዚህ ሰማይ ይመጣሉ። ሶስተኛው ጽራሪያም ይባላል። ጽራሪያም ማለት የሰማይ አዳራሽ ማለት ሲሆን በዚህ ሰማይ መላእክት አገልግሎት ይከፋፈሉበታል። ረቂቅ የወርቅ ከበሮና ረቂቅ የወርቅ መቋሚያ ይዘው ከፊሉ በቅዳሴ ከፊሉ በስግደት ከፊሉ በልመና ከፊሉ በምስጋና ለማገልገል የሚከፋፈሉበት ነው። ልክ በሶስት ክፍል እንደምትሰራ ቤተክርስቲያን መንበረ መንግስት እንደ መቅደስ፣ ሰማይ ውዱድ እንደ ቅድስት፣ ጽራሪያም እንደ ቅኔ ማህሌት ሆነው በአምላካዊ ፍቃድ ተፈጥረዋል። ነገር ግን መንበረ መንግስት፣ ሰማይ ውዱድና ጽራሪያም አፈጣጠራቸው ከላይ ወደታች ሲሆን እኩል ስፋትም አላቸው። አራተኛ ኢየሩሳሌም ሰማያዊት። ኢየሩሳሌም ሰማያዊት ለሳጥናኤል የተፈጠረች የመኖሪያ ቦታው ነበረች። ነገር ግን ሳጥናኤል በትዕቢቱ ምክንያት ወደ ምድር በመውደቁ ሊኖርባት አልተቻለውም። ይህች ቦታ ሳጥናኤል ከወደቀ በኋላ ለአዳም ተሰጥታው ነበር። ነገር ግን እርሱም በሳጥናኤል አሳሳችነት ኃጢአት ስለሰራ ሊኖርባት አልቻለም። አምስተኛ ኢዮር። ኢዮር ከሶስቱ ዓለም መላእክት አንዷ ናት። በኢዮር ሶስት ከተማ መላእክት 30 ነገደ መላእክት ይኖራሉ። በመጀመሪያው ከተማ 10ሩን ነገድ ኪሩብ ብሎ ከሰየማቸው በኋላ አለቃ ኪሩብ የሚባለው መልአክ አለቃ አድርጎ ሾሞላቸዋል። በሁለተኛው ከተማ 10ሩን ነገድ ሱራፌል ብሎ ከሰየማቸው በኋላ ሱራፌ የተባለው መልአክ አለቃ አድርጎ ሾሞላቸዋል። በሶስተኛው ከተማ ላይ ደግሞ 10ሩን ነገድ ኃይላት ብሎ ከሰየማቸው በኋላ ቅዱስ ሚካኤልን አለቃ አድርጎ ሾሞላቸዋል። ስድስተኛ ራማ። ራማ በሶስት ክፍለ ከተማ የተከፈለች ዓለም መላእክት ናት። በመጀመሪያው ከተማ 10ሩን ነገድ አስፍሮ መናብርት ብሎ ከሰየማቸው በኋላ ቅዱስ ገብርኤልን አለቃ አድርጎ ሾሞላቸዋል። በሁለተኛው ከተማ 10ሩን ነገድ አስፍሮ ከሰየማቸው በኋላ ቅዱስ ሩፋኤልን አለቃ አድርጎ ሾሞላቸዋል። በሶስተኛው ከተማ 10ሩን ነገድ አስፍሮ ስልጣናት ብሎ ከሰየማቸው በኋላ ቅዱስ ሩኤልን አለቃ አድርጎ ሾሞላቸዋል። ሰባተኛ ኤረር። ኤረር ሶስት ክፍለ ከተማ ናት። በመጀመሪያዋ ከተማ 10ሩን ነገድ አስፍሮ
መኳንንት ብሎ ከሰየማቸው በኋላ ሰዳካኤል የተባለው መልአክ አለቃ አድርጎ ሾሞላቸዋል። በሁለተኛው ከተማ 10ን ነገድ አስፍሮ ሊቃናት ብሎ ከሰየማቸው በኋላ ሰላታኤል የተባለው መልአክ አለቃ አድርጎ ሾሞላቸዋል። በሶስተኛው ከተማ ላይ 10ን ነገድ አስፍሮ መልአክት ብሎ ከሰየማቸው በኋላ አናኤል የተባለው መልአክ አለቃ አድርጎ ሾሞላቸዋል። ስምንተኛ ምድርን ያጠረው ኮሬብ። ኮሬብ ምድርን ያጠረ የእሳት ዓለም ነው። ኮሬብ ደግሞ ዙሪያውን በነፋስ ታጥሯል። ከውቅያኖስ ቀጥሎ ይገኛል። ከምድር በታች ካለው እሳት ጋር በጠፈር ይገናኛል። በኮሬብ ስጋዊም ሆነ ደማዊ ፍጥረት ፍጹም አይኖርም። ዘጠነኛ ከምድር በታች ሆኖ ውሃን የተሸከመ እሳት ነው። ይህ ዓለም እሳት ስፋቱ ምድርን ያህላል። ምድርን በውሃ ላይ አጽንቷታል። ውሃን ደግሞ በእሳት ላይ አጽንቶታል። ይህ ውሃ የጸናበት እሳት ዓለም እሳት ይባላል። ውሃን ብቻ ተሸክሞ ሊኖር የተፈጠረ ፍጥረት ነው። በዚህ ዓለም እሳት ምንም አይነት ፍጥረት አይኖርም። ከእሳት ዓለማት ስንወጣ የምናገኘው ሁለተኛው ዓለም ዓለማተ መሬት ነው። ዓለማተ መሬት 5 ሲሆኑ እነርሱም የሚከተሉት ናቸው። አንደኛ ብሔረ ብፅዋን። ብሔረ ብፅዋን ከብሔረ ሕያዋን ከፍ ብላ ስትገኝ በዚች ምድር ሰዎች ይኖራሉ። ሰዎቹም ያገባሉ፣ ይጋባሉ፣ ልጆችም ይወልዳሉ። ባልና ሚስት በግብር የሚተዋወቁት 3 ጊዜ ብቻ ነው። የሚወልዷቸው ልጆች ቁጥርም 3 ብቻ ነው። ከ3 ከፍም ዝቅም አይልም። የመጀመሪያ ወንድ ልጅ ለአገልግሎት፣ ሁለቱ ሴቲቱና ወንዱ ዘር ለመተካት ይሆናሉ። በዚች ቦታ የሚኖሩት ሰዎች የተነጠቁት በነቢዩ ኤርሚያስ ዘመን ነው። ከሄዱት መካከል ማቴዎስ ወንጌላዊና ቅዱስ ዞሲማስን መጥቀስ ይቻላል። ሁለተኛዋ ብሔረ ሕያዋን ነች። ብሔረ ሕያዋን እስከ ምጽአት ቀን ድረስ የማይሞቱ ሰዎችና እነርሱን የሚጠብቁ መላእክት መኖሪያ ናት። ብሔረ ሕያዋን እንደ ገዳም ናት። በዚህ የሚኖሩ ሰዎች አያገቡም፣ አይጋቡም፣ አይወልዱምም። በብሔረ ሕያዋን በዚች ምድር ሳሉ አግብተው ኖረው ኋላ ከመልካም ስራቸው የተነሳ ተነጥቀው ወደ ላይ በመውጣት ይኖሩባታል። ከነዚህም መካከል ካገቡት ቅዱስ ሄኖክን መጥቀስ ይቻላል። ካላገቡት መካከል ደግሞ ኤልያስ በቅድስናው ምክንያት ወደ ብሔረ ሕያዋን ተነጥቋል። ከ12ቱ ሐዋርያት 11ዱ ሲሞቱ ዮሐንስ ብቻ ሳይሞት ተነጥቆ በብሔረ ሕያዋን ይኖራል። ሶስተኛዋ ገነት ነች። ገነት ከዚች ከምንኖርባት ምድር በስተቀኝ በኩል ትገኛለች። ከሲኦል በተቃራኒው ናት። ከዚች ምድርም በእጅጉ ትሻላለች። ኃጢአትም የለባትም። በገነት መላእክት፣ የጻድቃን ነፍሳት፣ እጽዋትና አእዋፋት ይኖራሉ። የጻድቃን ነፍሳት በገነት እስከ ዕለተ ምጽአት ድረስ ይቆያሉ። ከዚያ በኋላ ወደ መንግሥተ ሰማያት ይሄዳሉ። ከገነት 4 ወንዞች ይመነጫሉ። እነዚህም ፊሶን፣ ጊዮን፣ ኤፍራጥስና ጤግሮስ በመባል ይጠራሉ። ጊዮን የኢትዮጵያን ምድር ሁሉ ይከባታል። አራተኛ የምንኖርባት መሬት ወይም ምድር ናት። ይህች ምድር ከሲኦል ትሻላለች። በዚች መሬት ጻድቃንና ሀጣን ሰው፣ መላእክት፣ እንስሳት፣ እጽዋት፣ አራዊትና አጋንንትም ጭምር ይኖሩባታል። ምድር ሰማይ በተፈጠረበት ቀን በዕለተ እሁድ ተፈጥራለች። መላእክት በዚች ምድር ሰውና ቤተ ክርስቲያንን ለመጠበቅ ከሰማያት ይወርዳሉ። አንድን ሰው 2 መላእክት ይጠብቁታል፣ አንዱ በቀን አንዱ በሌሊት። በዚች ምድር አጋንንት ሰውን ኃጢአት እያሰሩ ይኖራሉ። አምስተኛ ሲኦል በርባኑስ ወይም እንጦሮጦስ ይባላል። ሲኦል ከገነት በተቃራኒ ከምድር በስተግራ ይገኛል። በዚህ ጽድቅ በማናይባት ቦታ እጽዋትም ሆነ ውሃ ባይኖሩባትም የመሬት አካልነት ያላት ናት። እሳት የሚነድባት ድቅድቅ ጨለማ ናት። ለወትሮው እሳት ሲነድ ጨለማ ሊገፈፍ ባህሪው ቢሆንም በሲኦል የሚንቀለቀል እሳት ቢነድም በከባድ ጨለማ ተውጣ ትኖራለች። ከመሬት ዓለማት ደግሞ ስንወጣ በሶስተኛ ደረጃ የምናገኘው ዓለማተ ማይ ወይም የውሃ ዓለምን ነው። ዓለማተ ማይ 4 ሲሆኑ እነርሱም የሚከተሉት ናቸው። አንደኛው ሃኖስ። ሃኖስ ከኤረር በታች የሚገኝ ሲሆን በዚህ ዓለም ላይ ምንም ፍጥረት አይኖርም። ውሃው እንዳይፈስ ባቢል የሚባል ነፋስ አለ፣ ሃኖስን ተሸክሞታል። የሃኖስ ስፋቱ በምድር ልክ ነው። ሃኖስ ከምድር ዳርቻ ካለው ውሃ ጋር በጠፈር ይገናኛሉ። ሁለተኛው ጠፈር። ጠፈር ከሃኖስ በታች ከውቅያኖስ በላይ ያለ የውሃ ዓለም ነው። ውሃውም የረጋ ነው። ይህንን የውሃ ዓለም የብርሃናት መመላለሻ፣ የአይን ማረፊያ አድርጎ ፈጥሮታል። በጠፈር ምንም ሕይወት ያለው ፍጥረት የለም። ሶስተኛ በምድር ዙሪያ ያለው ውቅያኖስ ነው። ውቅያኖስ በምድር ዙሪያ ሙሉ ነው። በውስጡም አስደናቂ ፍጡራን ይኖራሉ። ከውቅያኖስ በኋላ ደረቅ ምድር የለም። እግዚአብሔር በሁለቱ መካከል ዓለምን አጥሯል።
እነዚህ ፍጥረታትም በሄሞትና ለዋተን የሚባሉ የዘንዶ ዘሮች ናቸው። ከነርሱ በተጨማሪ ካለ የተባለ ፍጥረት ይገኛል። ካለ ፍጥረት ማለት ከወገቡ በላይ የሰው መልክ ያለው፣ ከወገቡ በታች ደግሞ የአራዊት መልክ ያለው ወይም በተቃራኒው ከወገቡ በላይ እንስሳና ከወገቡ በታች የሰው መልክ ሊኖረውም ይችላል። ዝናብ የሚዘንበው ከውቅያኖስ ተቀድቶ ነው። አራተኛ ከምድር በታች ምድርን የተሸከመ ውሃ። ይህ ውሃ በእሳትና በመሬት ዓለማት መካከል ይገኛል። ከምድር በታች ባለው ውሃ ፍጥረታት አይኖሩም። እስከ መጻአት ድረስ ምድርን ተሸክሞ ይኖራል። ከውሃ ዓለማት ስንወጣ በአራተኛነት የምናገኘው ዓለማተ ነፋስን ነው። ዓለማተ ነፋስ ሁለት ሲሆኑ እነርሱም የሚከተሉት ናቸው። አንደኛው ባቢል ይሰኛል። ባቢል የተሰኘው ነፋስ ከጠፈር በላይ ያለውን የውሃ ዓለም ሃኖስን ተሸክሞ እስከ ዕለተ ምጽአት ይኖራል። ባቢል አይንቀሳቀስም፣ ምክንያቱም ሃኖስ የተባለውን የውሃ ዓለም ተሸክሟልና። የእሱ አለመንቀሳቀስ ሃኖስን እንዳይፈስ ይረዳዋል። በዚህኛውም ዓለም ፍጥረታት አይኖሩም። ሁለተኛ ከምድር በታች ያለው እሳትን የተሸከመው ነፋስ ነው። ይህ ነፋስ እስከ ምጽአት ድረስ ዓለመ እሳትን ተሸክሞ ይኖራል። ይህ ዓለመ ነፋስ በ12 ይከፈላል። አራቱ የምህረት ነፋሳት ሲሆኑ ስምንቱ የመዓት ነፋሳት ተብለው ይጠራሉ። አራቱ የምህረት ነፋሳት በዚች ዓለም ፍጥረታትን ያግዛሉ። ስምንቱ የመዓት ነፋሳት ደግሞ እግዚአብሔር ሲቆጣ ምድርን የሚያገላብጡና በዕለተ ምጽአት ዓለማትን ሁሉ የሚደመስሱ ናቸው። ቸርን ሰንብት።